የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች መሰማት ያለባቸው መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ዙሪያ ሌሎችን መረጃዎችን የምትሰም ይሆናል የኢስራኤሉ ሞሳድ አልተቻለም አሁን ደግሞ ስምንት የሂዝቦላ መሪዎች በሊባኖስ ተገድለዋል ለሂዝቦላ የደምቀን ተብሎዋል ከኢስራኤል ጋር ያለው ውጥረትም ተባብሶዋልም አደገኛ የሚባለው የኢስራኤል የስላ ተቋም ሞሳድ የሐማስና የሂዝቦላ መሪዎች ያሉበትን በማደን ግድያ እንዲፈጸም እያደረገ ይገኛል ተብሏል ከጥቃቱ በኋላ ሂዝቦላ ከኢስራኤል ጋር ወደ ሙሉ ጦርነት እንደሚገባ በመግለጽ አስጠንቅቋል ኢስራኤል ሂዝቦላ ወደ ጦርነት ከገባ ቡድኖ ይጠፋል ብላለች ውጥረቷ ይሏዋል በደቡባዊ ሊባኖስ ድንበር ላይ የሚገኙ የኢስራኤል ግዛቶች በሊባኖስ በኩል በሚወነጨፉ ሚሳይሎች እየተናወጡ ይገኛል በሊባኖስ የድንበር ጦርነት ኢስራኤል በፈጸመችው ጥቃት በአከባቢ የሂዝቦላ ባለስልጣን ሁሴን ያዝቤ ከሌሎች ስምንት የቡድኑ አባላት ጋር ተገድለዋል የሂዝቦላ መሪ ሐሰን ናስረላህ አስቸካይ መግለጫ ሰጥተዋል የሂዝቦላ ተዋጊዎች ጦርነትን አይፈሩም ብለዋል የኢስራኤል የቅርብ ጊዜ ጥቃቶችን ማውግዛዋል ነገር ግን ጦራቸው በኢስራኤል ላይ የሚያደርሰውን ጥቃት እንደሚያባብስ ከመግለጽ አለም ሳሌህ አል አሩሪ በእስራኤል ሰዋል በአውሮፕላኖች በቤሩት ጥቃት ከተገደሉ በኋላ ባረጉት የመጀመሪያ ንግር ነው ያሉ ያሉት ብሏል የኢስራኤል ጦር በሪዋይ ሊባኖስ በሂዝቦላ ላይ የፈጸመውን የቅርብ ጊዜ ጥቃት የሚያሳይ ምስል ማሰራይተዋል ቪዲዮ የኢስራኤል ሰፋሪዎችን ድንበር አቋርጠ በምትገኘው በሪዋይ ሊባኖስ ና ግዛት ውስጥ በምትገኘው የአሩን መንደር ውስጥ በሂዝቦላ ወታደራዊ መሰልማትና የመመልከቻ መሳሪያዎች ላይ የሚደርሰውን ጥቃት ያሳያል ተብሏል የኢስራኤል ቦምቦች በሊባኖስ ደቡባዊ ክፍል ከሚገኙት ሌሎች ሲቪል ህንፃዎች ጋር በቅርብ ርቀት ላይ ያሉ በርካታ የመኖሪያ ህንፃዎች ሲመቱና ሲያወድሙ ታይተዋል ላይ በቃል በሚል ወደ ኢስራኤል ተደጋጋሚ ሚሳሎችን እያስወነጨፈ መሆኑን ተገልጿዋል በተመሳሳይ የአሜሪካ መንግስት እስራኤልና ሂዝቦላ ወደ ጦርነት የመግባት ፍላጎት የላቸውም ብለዋል የባሪና ሳር ከፍተኛ ባለስልጣን በሂዝቦላም ሆነ በኢስራኤል በኩል ለጦርነት ግልጽ ፍላጎት የለም ብለዋል የአሜሪካ ከፍተኛ ዲፕሎማት ብሊንከን የአሜሪካ ዲፕሎማሲያዊ መልክተኛ ኦማስ ሆች ስቴን በሊባኖስ ውስጥ ከፍተኛ የአየር ጥቃት ከደረሰ በኋላ ወደ ኢስራኤል ተጉዘዋል ይህ እንዲ እንዳለ በዌስት ባንክ ወረራ በተፈጸመበት ወቅት ከእስራኤል ጦር ጋር የታጠቁ ግጭቶች ተፈጥረዋል የፍልስጤም ተዋጊዎችና የኢስራኤል የእስራኤል በራማላ ኤል ቢሬ ከተማና በተያዘ ዌስት ባንክ ውስጥ በታሙን ከተማ መካከል አይዴፍ የሌሊት ወረራ በፈጸመበት ወቅት ከፍልስጤም ተዋጊዎች ጋር ከባዱ። ጋውስ መግባታቸው የሚያሳዩ የቪዲዮ ክሊፖችን አልጄዚራ አረብኛ አጋርተዋል በዌስት ባንክ ሰሜናዊ ክፍል በሚገኘው ታሞን በኢስራኤል ጦር ቡልዶዘር ላይ ያነጣጥረ ፈንጂ ሲፈነዳ ታይተዋል በቪዲዮ ላይ ኢስራኤል መንገዶችን ለመቆፈርና የፍልስጤም የስደተኞች ካምፖችና የመኖሪያ አካባቢዎችን መስልማቶችን ለማፍረስ የምትጠቀምባቸው መሳሪያዎችም ታይቶዋልም። ኃይለኛ የተኩስ ልውጥ እንደነበረም አልጀዚራ ዘግቧል በተመሳሳይ ኢስራኤል በተያዘው ዌስት ባንክ ቤቶች ላይ በፈጽመች ወራ ፍልስጤማውያን ተገድለዋል ብዙዎችም ታስረዋል ተብሏል የፊልስጤን መንግስት የዜናው ዋፋ እንደዘገበው የ20ኛ መቱ ሰው በተያዘ ዌስት ባንክ ውስጥ በታም ሞን ከተማ ላይ በተፈጸመ ወታደወራ የእስራኤል ወታዶች በጥይት መትተውት ተገድሏል የአካባቢ የፍልስጤም ወጣቶች የእስራኤል ጦር በበርካታ ቤቶች ላይ የሚፈጸመውን ጥቃት ለመቋቋም ሲሞክሩ በተፈጠረው ግጭት ተጎጂው ከጀርባው በጥይት መትተዋል ጠንካራ ፍንዳታዎች ተደጋግመው ተሰምተዋል ሲልም ዋፋ ስለደረሰው ወረራ ገልጿዋል በቤተልሔም ከተማ በስተምራ በምትገኘው ሁሳን ከተማ ሶስት ሰዎች በቁጥጥር ስር ውላዋል እንዲሁም በቤተልሔም ከተማና በደቡብ በኩል በሚገኘው ቤታ ፋጃር ከተማ ወረራዎች ተደርገዋል ከሰልፊት ከተማ በስተምራ በምትገኘው ቢዲያ ከተማ ላይ በተደረገው ወረራም ሁለት ፊልስጤማውያን ተይዘዋል በራማላ ከተማ ሁለት ሰዎች በቁጥጥር የዋሉ ሲሆን በሰሜን ምዕራ በሚገኘው ቤቴሪማ ከተማ ላይ ወራ ተካሂደዋል ሲል ዋፋ ዘግቧዋል ሌላ አንድ ፊልስጤማዊ በቁጥጥር ስር የዋለው ከቃልኪልያ ከተማ በሰደቡ በምትገኘው በቢቲ አሚን መንደር ሲሆን የዋ ፋይዝና ወኪል ፎቶግራፍ አንሺ በቱልካረም ከተማና በአቅራቢያው በሚገኘው ቱልካረም እና ኑር ሸምስ ስደተኞች ካምፕ በቁጥጥር ስር ውለዋል በሌላ መረጃ አይሲጂ ጊዜያዊ እርምጃዎች ላይ የህዝብ ችሎቶችን ዝርዝር አረጋግጠዋል ዓለም አቀፍ የፍትህ ፍርድ ቤት በእስራኤል ላይ ህዝባዊ ችሎት በጥር 11 ና 12 እንደሚካሄድ ገልጿዋል በሄግ በሚገኘው የሰላም ቤተ መንግሥት አይሲጂ ፍርድ ቤት የሚካሄደው ችሎት ለደቡብ አፍሪካ ጊዜያዊ ጥያቄ ቀረበ ነው ሲል አይሲጂ በጋዜጣዊ መግለጫ ላይ ገልጿል ደቡብ አፍሪካ የሚከተሉትን ለማድረግ ጊዜያዊ እርምጃዎችን ጠይቃለች በመብቶች ላይ የበለጠ ከባድና ሊጠገን የማይችል ጉዳት እንዳይደርስ መከላከል የፊልስጤን ህዝብ በዘር ማጥፋት ነው በሚል እንዲቆም በማሳሰብ ኢስራኤላዊያን የዘር ማጥፋት ወንጀልን ላለመፈጸምና የዘር ማጥፋት ወንጀል ለመከላከልና ለመቅጣት በዘር ማጥፋት ስምነት ስር ያሉትን ግዴታዎች ማክበሯ እንዲረጋገጥ ደቡብ አፍሪካ ሐሙስ ጥር 11 ከጠዋቱ 10 ሰዓት እስከ ምሽቱ ሰዓት የቃል ክርክሯንም ታቀርባለች ይወንድ ያለ የሰባዊ ቡድኖች ለሰሜን ጋዛ እርዳታ እንዳይሰጡ ታግደዋል ሲል የተባቡት መንግስታት አስታውቋል የመንግስት ድርጅት እና ሌሎች የሰርዳታ ኤጀንሲዎች ከዋዲ ጋር ክፍል ለሶስት ቀናት ያህል እርዳታ ማቅረብ አልቻሉም ሲል የመንግስታት ድርጅት የሰርዳት ኤጀንሲዎች አገልጿዋል በከባድ ጦርነት ምክንያት እርዳታ ሊደርስ አልቻለም ብለዋል ነገር ግን ተጠያቂ ማ እንደሆነ አልገለጸም ተብሏል ከዋዲ ጋዛ በሰሜን ያሉ አካባቢዎች ከአንድ ወር ለሚበልጥ ጊዜ ከደቡቡ ተቋርጠዋል ሲልም ኦቻ ገልጿዋል የተባበሩት መንግስታት ድርጅት እንዳስታወቀው ወደ ውስጥ እንዳይገባ የተከለክለው እርዳታ ከመቶ ሺ ለሚበልጡ ሰዎች ለ30 ቀናትና ስምንት የምግብ መኪኖች መድኃኒቶችን ይዘዋል በሌላ መረጃ የተባበሩት መንግስታት የጸጥታው ምክር ቤት አባላት በኢራን የሚደገፉት ውጤቶች በመርከብ ላይ የሚያደርሱ ጥቃት እንዲያቆሙ ጠይቀዋል የየመን ውጤቶች በቀይ ባህርና በኤደን ባህረ ሰላጤ ላይ የሚፈጽሙትን ጥቃት እንዲያቆሙ በመጠየቅ የቀጠናው ግጭት የዓለምን የመርከብ ነጻነትና የምግብ አቅርቦት አደጋ ላይ ይጥላሉ ብለዋል በተባበሩት መንግስታት የዩኤስ ተወካይ ክሪስ ሉ እንደተናገሩት አሜሪካ ሁኔታው አሳሳቢ ደረጃ ላይ መድረሱን ታምናለች ብለዋል እነዚህ ጥቃቶች በባህር ዳህንነት በዓለም አቀፍ የበር ትራንስፖርት ና ንግድና ሌሎች መሰል ጉዳዮች ላይ ከፍተኛ ጉዳት ያስከትላሉ እናም በየመን ያለውን ደካ ማሰባዊ ሁኔታ ያበላሻሉ የእርዳታ አቅርቦትንም አደጋ ላይ ይጥላሉ ብለዋል የጸታው ምክር ቤት ይህንን እንዲቀጥል መፍቀድ የለበትም በማለት አሳስበዋል በዚህ ረገድና ከጉዳዩ አጣዳፊነትና አስፈላጊነት አንፃር የጸታው ምክር ቤት የውጥዮችን ተጨማሪ ስጋቶች ለመከላከልና አለም አቀፍ ሰላምና ደህንነት ለማስጠበቅ ተገቢውን እርምጃ መውሰድ እንዳለበት ጃፓን ታማይ ሲሉ በተባቡት መንግስታት ድርጅት የጃፓን አምባሳደር ካዙዩኪ ያማዛኪ ለካውንስሉ ተናግረዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትለውን ደርሳችሁ ሰብስክራይብ ማድረግ የደውል ምልክቱ በመጫነ ኢትዮ ሚዲያ ቤተሰብ ሁኑ የቀርበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ